የብር ዋጋን የበለጠ በማርከስ ልክ እንደ ሱዳን ኢትዮጵያንም ቀውስ ውስጥ ሊከታት ይችላል። ወደ 70% ደሞዝተኛ ህብረተሰብ ከ5000 ብር በታች በሆነ ወርሃዊ ደሞዝ ነው የሚተዳደረው። እርምጃው ኃይለኛ የዋጋ ንረት አስከታይ በመሆኑ ብዙዎች የኑሮ ውድነት ሰለባ ይሆናሉ። ይህን የተናገሩት ፕሮፌሰር አለማየሁ ገዳ ከሰሞኑ መንግስት ስላሻሻለው የኢኮኖሚ አዋጅ የሰጡት አስተያየት ነው። በሌላ በኩል ሌላ የፖለቲካ ተንታኝ በበኩላቸው የዛሬ 3 ዓመት አይዞ ግፋ በለውና ሌላም እያለ ጦርነት እንዲጀመር ድጋፍ ሲሰጥ የቆየውን ሰው ይህ ይመጣል ብለን ያኔ ብትነግረው ያልተጠበቀ ነበር ምላሹ የሚሆነው። በጣም አውዳሚ የሚባል ጦርነትን ያካሄድ ነው፣ የመንግስትን የፋይናንስ አቅም ያሟጠጠ፣ የማምረትና የማልማት አቅማችንን ያወደመ ጦርነትን ያደረግ ነው። ይህ ደግሞ ነገሮችን በጊዜ ለማስተካከል የነበረንን አቅም ያመናመን ነበር። በጥቅሉ የጦርነቱ ውድመት 28 ቢሊዮን ዶላር ነው የሚገመተው። ይህን ለመቋቋም መንግስት ብር ወደ ማተም ገባ። ይህ ደግሞ የዋጋ ንረትን የበለጠ አቀጣጠለው። በተባባሰ የኑሮ ውድነት ላይ ደግሞ አዳዲስ የኢኮኖሚ ፍላጎቶች በአገሪቱ ተፈጥሯል። የተፈናቀሉ ዜጎችን መልሶ የማስፈር፣ የጦርነቱ ተሳታፊዎችና ሰለባዎችን መልሶ ማቋቋም፣ እንዲሁም ድርቅና ረሃብ ተፈራርቋል። ለዚህ ሁሉ ከውጭ መበደር ስላልተቻለ የአገር ውስጥ ብድርን በመጨመር ሙከራ ተደረገ። በመጨረሻ ግን የቀረን ምርጫ ዓለም አቀፍ አበዳሪዎች የሚፈልጉትን ነገር በሙሉ አሟልቶ ገንዘብ ማግኘት ብቻ ስለነበር ተገደን ገብተናል። የማክሮ ኢኮኖሚ ሪፎርም የሚባለው ይህን የተከተለ ውሳኔ ነው ሲሉ አስተያየታቸውን ሰጥቷል። ከጠቅላይ ሚኒስትሩ ጽህፈት ቤት የወጣው መግለጫ የማክሮ ኢኮኖሚ ማሻሻያ ፕሮግራም የፖሊሲ መግለጫ ይላል። በብሔራዊ ባንክ ይፋ የሆነው ደግሞ የውጭ ምንዛሬ አስተዳደር ስርዓት ማሻሻያ የሚል ርዕስ ተሰጥቶታል። ሁለቱም መግለጫዎች ስለ ተመሳሳይ ጉዳይ ነው ያብራሩት። ማሻሻያ የውጭ ምንዛሬ ተመን በኢትዮጵያ ከእንግዲህ በነፃ ገበያ ስርዓት የሚመራ መሆኑን ይገልጻል። በመንግስት ጥብቅ ቁጥጥር ሲደረግበት የቆየው በተተመነ ዋጋ ሲካሄድ የቆየው የውጭ ገንዘቦች ግብይት በእነዚህ መግለጫዎች መሰረት ካለፈው ሰኞ አንስቶ በነፃ ገበያ ስርዓት እንደሚመራ ነው የተወሰነው። እንደ ዶላር፣ ዩሮ፣ ፓውንድ፣ ድርሃም እና ሪያልን ጨምሮ ሌሎች የውጭ ምንዛሪዎች ግብይት ላይ መንግስት የጨዋታውን ሜዳ ከመቆጣጠር እና እንደ አንድ ተገበያይ ተሳታፊ ከመሆን በዘለለ እጁን እንደማያስገባ ነው በግልጽ ቋንቋ የተናገረው። ይህ እርምጃ የሁለተኛው የአገር በቀል የኢኮኖሚ ሪፎርም አካል መሆኑን መንግስት አስታውቋል። መንግስት የማክሮ ኢኮኖሚ ማሻሻያ ያደርግባቸዋለሁ ካላቸው ዘርፎች አንዱ መሆኑንም ጠቅሷል። ባለፈው እሁድ ይፋ የሆነው የመንግስት ውሳኔ በመንግስት መገናኛ ብዙሃን በሰበር ዜናነት ነበር የቀረበው። የውሳኔው ዜና ሲነገርም እንኳን ደስ አላችሁ የሚል መግለጫ መታከሉ ግርታን ፈጥሮ ነበር። ያስቆጣቸው ወገኖችም አልጠፉም። እርምጃው ይዞት የሚመጣው አሉታዊና አዎንታዊ ውጤት ብቻ ሳይሆን የእርምጃው ምንነትና ይዘትን በቅጡ ተብራርቶ ባልቀረበበት ሁኔታ የመንግስት ሚዲያዎች እንኳን ደስ አላችሁ ብለው ወሬውን ማሰራጨታቸው አስተዛዛቢ እንደነበር በርካቶች ሀሳባቸውን ሲያንሸራሽሩ ነበር የቆዩት። ይሁን እንጂ በማግስቱ ሰኞ ስለዚሁ እርምጃ ምንነት በተሻለ ሁኔታ ያብራራው ብሔራዊ ባንክ የሰጠው መግለጫ እንደነበር አይዘነጋም። በተከታታይ የማክሮ ኢኮኖሚ ማሻሻዎች በሚል ተራማጅ የሆኑ ውሳኔዎችን ሲወስድ የቆየው የብልጽግናው መንግስት ቴሌኮምን ለውጭ ኢንቨስትመንት ክፍት ከማድረግ ጀምሮ እስከ ቅርብ ጊዜው የውጭ ባንኮች ወደ ኢትዮጵያ እንዲገቡ እስከፈቀደ ውሳኔ ድረስ ብዙ ነገሮችን ለዋውጧል። የውጭ የጅምላ ንግድ ድርጅቶች እንዲገቡ ከመፍቀድ አንስቶም የመንግስት የልማት ድርጅቶችን ለግል በማዘዋወርና በአክሲዮን ገበያ መክፈት ላይ ደፋር ውሳኔዎችን በመወሰን ሲተገብራቸው ነው የቆየው። ይህ ሁሉ ሆኖም ግን የፋይናንስ ስርዓቱን በሚመለከት በተለይ መንግስት ጥብቅ ቁጥጥር የሚያደርግበትን የውጭ ምንዛሬ ግብይት ስርዓት ደፍሮ ለነፃ ገበያ ባንዴ ይከፍታል የሚለውን ብዙዎች አልገመቱም፣ ወይም ደግሞ በአጭር ጊዜ እንደሚከሰት አልጠበቁም ነበር። የአዲስ አበባ ዩኒቨርሲቲ የኢኮኖሚ መምህሩ ፕሮፌሰር አለማየሁ ገዳ ግን እርምጃው የብር ዋጋን የበለጠ በማርከስ ልክ እንደ ሱዳን ኢትዮጵያንም ቀውስ ውስጥ እንደሚከታት ገምተዋል። ወደ 17 ቢሊዮን ዶላር የገቢ ንግድ ሸቀጥ እያስገባ የ3.5 ቢሊዮን ዶላር ምርት ኤክስፖርት የሚያደርግ እንደ ኢትዮጵያ ያለ አገር በዚህ እርምጃ አቅርቦትና ፍላጎትን ለማዋሃድ የበለጠ ይቸገራልም ይላሉ። ለጥቀውም ከ30-40% የመንግስት በጀት የውጭ ምንዛሬ የሚፈልግ መሆኑን በመጥቀስም ከጠቅላላ አገራዊ ምርቱ ማለትም ጂዲፒ አንጻር ከ6% ያልዘለለ ድርሻ ያለው ታክስ የሚሰበስብ መንግስት በዚህ እርምጃ የተነሳ በከባድ ዋጋ ንረት ሊጠቃ እንደሚችልም አስታውቀዋል። የኢኮኖሚ ተንታኙ አቶ ዋሲሁን በላይ በበኩላቸው ውሳኔ ያልተጠበቀ ነው ባይሉትም ነገር ግን ከገንዘብ የመግዛት አቅም ማዳከም ዲቫሉዌሽን አልፎ ምንዛሬን በነፃ ገበያ ወደ የሚመራበት ፍሎቲንግ የደረሰ እርምጃ ይወሰዳል የሚል እምነት እንዳልነበራቸው ነው የሚገልጹት። የውጭ ምንዛሬ የሚመራባቸውን ስርዓቶች በመንግስት ውሳኔ ማለትም ፊክስድ ኤክስቼንጅ ሬት በመንግስት ውሳኔ ሆኖ በየቀኑ በሚንሸራተት ወይም ማኔጂንግ ፍሎቲንግ እንዲሁም በነፃ ገበያ የሚሉ 3 መሰረታዊ ሀሳቦች የሚያስቀምጡ
የገለጹት ተንታኙ እስካሁን የነበረው በሁለተኛነት ያስቀመጡት ወይም የመንግስት ጣልቃ ገብነት ያለው በገበያ የሚመራ አሰራር እንደነበር ይጠቁማሉ። መንግስት አሁን የመረጠው ነጻ የምንዛሬ ግብይት በቂ የዶላር መጠባበቂያ ክምችት ሳይኖር ከተተገበረ ገበያ እንደሚያናጋ፣ የምንዛሬ ግብይትን በማናር ገንዘብን እንደሚያዳክም፣ የሸቀጦች ዋጋ ንረት እንደሚያስከትል፣ ጥቂቶችን ተጠቃሚ በማድረግ ብዙ ዝቅተኛ ገቢ ያላቸው ሊጎዳ እንደሚችል እና ሌሎች አሉታዊ ተጽዕኖዎቹን አዎንታዊ ካሏቸው ውጤቶች ጋር በማነጻጸር ዘርዝሯል። ይህን እርምጃ ደግሞ መንግስት ኢኮኖሚን ለማሳደግ በሚል ብቻ እንዳልወሰደው የጠቆሙም ሲሆን የውጭ ተቋማት ጫናና ፍላጎት እንዳለበት ነው በግልጽ ያስቀመጡት። በርካታ የምጣኔ ሀብት ባለሙያዎች በተለያዩ መንገዶች ሀሳባቸውን ሲያንሸራሽሩበት የሰነበተው በማክሮ ኢኮኖሚ ሪፎርም ስር የቀረበው አዲሱ የነጻ ገበያ የምንዛሬ ስርዓት እንዴት ሊወሰን ቻለ ከሚለው ጀምሮ ሊያመጣ ስለሚችለው ተጽዕኖ ብዙ ሀሳቦች እየተነሳበት ነው የሚገኘው። የምጣኔ ሀብት አማካሪው አቶ ጌታቸው ተክለማርያም እርምጃውን አንድ ምክንያት ብቻ ገፍቶ እንዳላመጣው ያምናሉ። ዓለም አቀፍ የፋይናንስ ተቋማቱ ሲፈልጉትና ሲገፉት የነበረ ጉዳይን ኢትዮጵያ ወደ መተግበር እንደገባች ግን በግልጽ የሚታወቅ ጉዳይ ስለመሆኑ አመላክቷል። ያም ቢሆን ግን የእሱ ፍላጎት ብቻ ሳይሆን የኢትዮጵያም ለዚያ ተጋላጭ የመሆን አጋጣሚ ያመቻቸው እንደሆነ ነው የሚጠቁሙት። ላለፉት 20 ዓመታት አመጣን ያሉ የኢኮኖሚ እድገት ይዞ የመጣው ጣጣ አለ። በከፍተኛ የዕዳ ጫና ውስጥ እንድንወድቅ ያደረገ እድገት ነው። የወሰድነው ከፍተኛ ብድር ደግሞ ላልተሳኩ ፕሮጀክቶች ነበር ሲፈስ የቆየው። ይህ ደግሞ እዳውን መክፈልም ራሱ የከበደን ደረጃ ላይ አድርሶናል ሲሉ ያወሳሉ። በብድር የተጀመሩት ፕሮጀክቶች ተፈጽመው እዳችንን መክፈል የሚያስችል አቅም አልፈጠሩልንም፣ እዳ አስታቅፈውን መቅረታቸውን መሰረታዊ ችግራችን የሚሉት ተንታኙ፣ እዳችንን ለመክፈል ብዙ የኢኮኖሚ መዛባት ተፈጥሮብናል፣ የውጭ ምንዛሬ የምናገኝባቸው ምንጮች ውስን ናቸው በማለትም ይገልጻሉ። ቀጥለውም ኤክስፖርታችን የጎላ ለውጥ አላመጣም፣ ከፍተኛ ብልጫ ያለው የገቢ ንግድ የሚያስተናግድ አገር ነው። በነባሩ አሰራር ኢምፖርተሮቻችንን ለመደጎም ኤክስፖርተሮቻችንን ታክስ እያደረግናቸው ነው የቆየ ነው። አምና ወደ 160 ቢሊዮን ብር ብድር ለመክፈል ነው ያወጣኑ። ዘንድሮም ከ250 ቢሊዮን ብር በላይ እዳ ለመክፈል እናወጣለን። እዳዎቹ የሚከፈሉት ደግሞ በውጭ ምንዛሬ ነው። በውጭ ምንዛሬ ሲከፈል ደግሞ ገበያን መሰረት ባደረገ የምንዛሬ ስርዓት መሆን ይጠበቅበታል። ይህ ሁሉ ለአዲሱ እርምጃ ዋና ገፊ ምክንያት ሆኗልም ይላሉ። የሰሞኑ የውጭ ምንዛሬ በነፃ ገበያ እንዲመራ የሚያደርገው ውሳኔ በጣም የተለጠጠና ስር ነቀል የሆነ እርምጃ መሆኑን የሚጠቅሱት ተንታኙ ከዚያ በመለስ ሊደረጉ የሚችሉ የውሳኔ አማራጮች ነበሩ ይላሉ። ለማሳያነትም በተወሰነ መጠን የብርን የመግዛት አቅም አዳክሞ በሂደት ወደሚፈለገው ነፃ የማድረግ አማራጭ መሄድ ይቻል ነበር ይላሉ። በሁለተኝነት ደግሞ ዋና ዋና ለሚባሉ የኢኮኖሚ እንቅስቃሴዎች በነፃ የምንዛሬ ግብይት በመጠቀም ለሌሎች የኢኮኖሚ እንቅስቃሴዎች ደግሞ በፖሊሲ የተገደበ የምንዛሬ ስርዓት መተግበር ይቻላል ሲሉ ጥቁምታቸውን ሰጥቷል። እነዚህ አማራጮች እያሉ ሁሉንም የምንዛሬ ግብይት ነፃ ማድረግ ስር ነቀል ውሳኔ መሆኑን ይሞግታሉ። ያም ቢሆን ግን ይህ ውሳኔ ይዞት የሚመጣውን ውጤት በአሉታዊም ሆነ በአዎንታዊ ጎኑ ማየት የተሻለ ነው ሲሉም ይደመጣሉ። በውሳኔው ኢምፖርተሮች የሚደጎሙበት አሰራር ቀርቶ ኤክስፖርተሮች ይበረታታሉ። የውጭ ምንዛሬ ፍለጋ ወደ ጥቁር ገበያ ማዘንበሉ ቀርቶ ወደ መደበኛ ስርዓቱ ይመጣል። የውጭ ባለሀብቶች ኢንቨስት ለማድረግ ይበረታታሉ። እነዚህ በጎ ነገር ናቸው። ሆኖም እነዚህ ውጤቶች የሚገኙት የተስተካከለ አገራዊ የማክሮ ፋይናንስ ስርዓት መፍጠር ስንችል ነው በማለትም አክለዋል። ኢትዮጵያ አሁን ባላት ኢኮኖሚያዊ አቅም በውጭ ገንዘብ ተቋማት ሊሰጣት ቃል የተገባው ገንዘብ ቢገኝ እንኳን የገበያ መረጋጋትን እንደማይፈጥርም ነው ግምታቸውን ያስቀመጡት። ይህ ውሳኔ የጥቁር ገበያን ሙሉ ለሙሉ ያጠፋል የሚል እምነት እንደሌላቸውም የጠቆሙ ሲሆን በተመሳሳይ መንገድ ለመሄድ የተገደዱ ናይጄሪያ፣ ግብፅና አርጀንቲናንም ጠቅሷል። በእነዚህ ሀገሮች የውጭ ምንዛሬ ግኝት መጨመሩ ቢታይም እንኳን ነገር ግን የገበያ አለመረጋጋት ሲፈጥር ነበር የታየው በማለት አስረድቷል።